የኔ ባቢ እኮ ልብስ ነው እንዳንቺ አባቴ ያጨናል። ወይ ሻምጭ ነው ለዛፈሽ አይቻለሁ። እሺ ከኔ ትገለብጫለሽ። ሳስቡ ግን አባትሽ ነው የዱሮ አመለካከት ያላቸው ነው የሚመስለኝ። እንደ አደገኛ እንጀኛ እኮ ነው የሚጠባበቀኝ። ልክ እንደ ጥቅሰኛ መውጣትና መግባት ይላል። በመጨረሻው ፔሪድ አስተማሪዎቹ ሲያስቆዩን አንቺ ስትቁነጠነጭ ተማሪ ምን እንደሚታጫ እች ልጅ ከእንጀራ እናቷ ጋር ነው ወይስ ኖሮ ነው አባቢ? እኔ ግን ስለማይወደኝ ይመስለኛል። ስለማይወድሽ ቢሆን ኖሮ እንደዚህ ያዘንልሽ ነው? አንቺ እኮ ሌላ ቋፍቶ ቦርሳሽ ነበረ። አባትሽ ግን አሮጌ ጫማ ሰፊ መሆናችሁን ከኔ በቀር ማንም አያውቅም። ምንም ከአንቺ በቀር እኮ ለማንም አልነገርኩም። ሰው አዳሚ እኮ በዙሪያሽ እንዲህ የሚያዣብሩ የልጠጥ ልጅ አግኝቶ ሊቀላጠፉ ነው። ያዘቻለሁ እኮ እዛ በርሙሉ ጎን አለልሽ። አይ አንቺ ምን ቤቱም ጓዳውም ጠፍቶሻል እኮ። እሺ ሽንኩርት ስላለቀብሽ ሽንኩርት ገዝቼልሽ ነው። እሺ ሁለት ደቂቃ ተናግሬያለሁ። አባዬ ሁለት ደቂቃ ምን እንደሆነሽ ታውቃታለህ? ሁሉት እኮ ነው እጄ የምመጣው። አይ እንግዲህ ጭቅጭቅ አልፈልግም። ሁለት ደቂቃ ብያለሁ። ሁለት ደቂቃ እንደውም ነይ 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 እንዴ እንደውም ሚስማርም አልቆብኛል ባዛው ሁሉንም ጋዝቻ አመጣለሁ እኔው ራሴ። አባዬ እስከ መቼ ድረስ ነው አንተ ሽንኩርት፣ በርበሬ፣ ዘይት እየቸረቸርክ የምትኖረው? አሁን እኮ አድጌያለሁ ሂጅ መግዛት ይችላል። አይ ልጄ ታዲያ ችግሩ ማደግሽ አይደለ ልጄ? ዶሮ ይሆንማ ወዲያው ገዝተሽ ሮጠሽ ወደ ቤትሽ ትመጪ ነበር። ማደግሽ ነው ችግር የፈጠረው። በይ አምጪ አምጪ ልጄ ባይ ወደ ጥናትሽ ወደ ጥናትሽ።
ወዴት? አ? አንቺን እኮ ነው ወዴት? ራስን ከስር ነጻ ለማውጣት። ምን? መጥፋት? ወይም ደግሞ ራስን በገመድ ማንጠልጠል? ስማ ወልዶ ፍስክ። አዎ አባዬ፣ እኔ ካንተ ጋር መኖር በፍጹም አልቻልኩ። አያጆ ምን አፈቀሽ? አውሬው መንጋጋውን ከፍቶ ጠራሽ። ምን ነው ልጅ? ይሄን ያህል ምን በደል? ጫማዬን እዩ፣ ጫማሽንም እዩ፣ እጄንና እጅሽን ተመልከች ልጅ። የቀረና ጫማ እየጠገንኩ አሳድጌሽ ቢሆንልኝማ እንደ ጠገራ ብር ቆፍሬ ጉድጓድ ብደብቅሽ እመርጥ ነበር። አንቺ እኮ ልጄ ብቻ አይደለሽ፣ ልጆቼ ነሽ፣ ቤተሰቤ፣ ወንድሞች፣ እናቶች፣ እህቴ፣ ሚስቴ ነሽ ልጄ። አንቺ እኮ ተስፋዬ ነሽ፣ ውበቴ፣ ጌጤ ነሽ ልጄ። ከአንቺ የደበቅኩት ከአንቺ የሰሰትኩት አለኝ ልጄ። ቢጨንቀኝ ብፈራ እምደብቅሽ ቦታ ባጣ እኮ ነው ልጄ ቁጥጥሩን ያጠበቅኩብሽ። በጎቹን በቀበሮ አስበልቶ ሙልጩን የቀረው ስለ ፍረኛ መሆን አልፈልግም ነበር። ከበደልኩሽ ግን ልጄ ልጄ አንደላቅቄ አሳድጌሽ ከሰው በላይ አድርጌሽ ትተሽ ትሄጂ ልጄ። ትዬ አስካለን አላየሽም? ዶክተር ልጃቸውን ሲነጠቅ አላየሽም? ወጣቱ ሲረግ፣ ሕፃናት ሲያልቁ፣ አረጋውያን የልጅ ልጅ አሳዳጊ ሲሆን ቁጥጥሬን ከክፋት ካየሽው ሂጂ ልጅ ሂጂ። ከእንግዲህ ባትሄጂም ያንቺ ነገር በቃ። ሂጂ ልጅ። አባ ይቅርታ አድርግልኝ። ይህን ያህል እኮ የምታስብልኝ አይመስለኝ ነበር። አትዘንብኝ። ከአሁን በኋላ ቃል እገባልሃለሁ፣ በአንተም በአንድ አባቴ እኮራለሁ። አንቺ የሚጨክን ልብ የለኝ።